ሰላም ጤና ይስጥልኝ ውድ ቤተሰቦቼ። ዛሬ ቀላልና ፈጣን በቀላል መንገድ የምንሰራው የገንፎ አሰራር ነው። ከአጃ ኦትሚል ማለት ነው። መጀመሪያ ስራዬ አጃውን እንደዚህ ፈጨዋለሁ በቡና መፍጫ ማለት ነው። በምትፈልጉት እንግዲህ መፍጨት ትችላላችሁ። እንደዚህ አድርጌ በደንብ ከፈጨሁት በኋላ እንግዲህ በጥብጠሽ ጣዩ ብያለሁ። በጣም ቀላል አሰራር ነው በእውነት። እንደዚህ አድርጌ በደንብ ከፈጨሁት በኋላ እንግዲህ በደንብ አድርጌ የሚጨማመረውን ጨማምሬ በጥጄ ለአምስት ደቂቃ እጄን ያለማቋረጥ ማለት ነው እንዳይጓጉል አማስለው ማለት ነው። እንደዚህ በብረቱ ማማሲያ በውስጥ በምንለው በሽቦ ማማሲያ ማለት ነው በደንብ ሳናቋርጥ እናማስለዋለን። በፈጣን መንገድ እንደዚህ ነው ወይ ነው። በጣም ቀላል የገንፎ አሰራር ነው። ለምትወዱት ተስፋ አለኝ። ይካ እንግዲህ ሁላችሁ በውሃ በደንብ አድርጌ ቀላቀልኩት። ያሁን የተለያዩ ብሎችን አንድ ላይ በማቀላቀል ነው የሚሰራው። እንደዚህ አድርጌ ሁላችሁ በደንብ አድርጌ አሁን አዋቸዋለው። ትንሽ ጨው ጨምራለሁ ከላይ። በደንብ ሚክስ ካደረግኩት በኋላ ወደ እሳቱ ላይ ነው የምጥለው ማለት ነው። እና በዚህ አጋጣሚ የጠፋሁት እንግዲህ ያው የነገሮች ጊዜ አለመመቻቸት ነው። በውስጥ መስመር እየደወላችሁ ነው ጠፋሽ እያላችሁ ለምጠይቁ መልካም ቤተሰቦች ሁሉ በሙሉ ኮመንት ከልብ አመሰግናለሁ። ይኸውላችሁ ዛሬ እንግዲህ ይዤላችሁ የመጣሁት ይቺ ቀላል የገንፎ አሰራር ነች። ከአጃ ወገብ ደግፍ እንደዚህ ቆንጆ አድርጌ በደንብ እጄን ያለማቋረጥ ይኸው በቃ በደቂቃ ነው ቅይር የሚለው መልኩ። በዛ የቀለጠ ቅቤ ደግሞ ከላይ ትንሽ አፈስበታለሁ ላላ ሌለትን ማለት ነው። በጣም ቆንጆ ነው። በቀላል መንገድ ውስጥና ሞክሩት፣ ትወዱታላችሁ። ስለመልካም ጊዜ እና ስለመልካም አስተያየታችሁ ሁሉ በእውነት ለምሰጡ መልካም ቀን አስተሳሰብ ሁሉ ከልብ አመሰግናለሁ። ለቻናል ላይ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ይሁን። ኤልዳና ዩቲዩብ ቀላል የኑሮ ዘዴ የላይፍ ስታይል ታገኛላችሁ። መልካም ጊዜ መልካም ለሁላችሁ ተመኘው።